አንተ ከደረት እንብርት ይወፍረል። በጣም ቀላል ነው ሾው ማዝናይ ነው የምንል ጥሬ ታሪክ ነገር። እሺ ድመት በመኪና ሸኝቻል ወይ እነዚህ ወይ ከንሰሳው ባለብሩ እንዳቦ ታቋል? አዎ አዎ ማሉን ሰንጥቀን ባላም ሰመንከት ባላያ ስኳር አርጌ ሙዝም ጨምሬ ከስፖርት በኋላ በላ ነበር። ጠይቅ ያው እኔ ዳቦ አልገባኝ ማላቀውም። አረ ያው ያው ባለብሩ ዳቦ የሚባላል ያው ነው አይደል? እንደ ልጅ ሰርቀውኛል። እንደ ልጅ ሰርቀውኛል። ምን ማለት ነው? ምንሽ እንደ ልጅ በደቂቃ ውስጥ 30 ዶር አርጃለሁ። 30 ዶላር ዶሮ እንዴ? ዶሮ መስራት ትችያለሽ ስትባል ጸጉሯን ነው። በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው። ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ለተቀደጅ ነው ደግሞ ፍርፍሩ እውነት አውርቻ አልሆነልኝም ደግሞ ለዋሽ ነው ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ባባይ ቲቪ ክብራትና ክብራን ተመልካቾቻችን እነሆ ቀጠሯችንን አክብረን ዛሬም ተገኝተናል። ዋሻውንዴ ተጀምሯል። ዛሬ ለየት ባለ ሁኔታ ተፈውዟል። አዎ ቡርኑ ተፈውዟል። አሌክስ ወደ ማርቆስ መጥቷል። ጥላውን ልፈነ ወደ ፍልፍሉ መጥቷል። ጥሩ ነው። ስለዚህ ተመልካቾቻችን በእናንተ ጥያቄና በእናንተ አስተያየት መሰረት ዛሬ እንግዲህ ይፈውዘናል። ይሄ ከተስማማችሁ እስቲ በዩቲዩብ የምትከታተሉ ኮሜንት ላይ ተስማምቶናል በሉ። አይ አለበለዚያ ደግሞ ወይ ሌላው ከሌላው ማለት መፈወስ ትችላላችሁ ማባረር ነው ማለት ነው። ስለዚህ አስተያየታችሁን ኮሜንት ላይ አስፍሩልን። ዛሬ ግን አሌክስ ከማርቆስ ጋር ፍልፍሉ ከጥሬ ጋር ሆነዋል ማለት ነው። ይገርም እንዴ ነው አዲሱ ቤት? አረ ደስ ይላል። እኔ ግን ቀረብሎኛል። ቀርም ይለኝ በጨዋታው አይደለም ወንበሩን ለመድኩትና ቀድምም አሁን በመከራ አለማዩ ቀድሞ ባይቀመጥ ነው አሌክስ እሱ ጋር ነበር የምቀመጠው እሱ ቀድሞ ስለተቀመጠ። ስለዚህ ወንበሩ ይምጣል አይደለም ከማርቆስ ጋር መለያየቴ ቀረብሎኛል አላል። አረ ተሳሳሙ እሱ እኮ ቀራይ ነው ማባኔ ይደልኝ ነው አኛ አይደለም እንኳን ይደልኝ ነው እኔ ግን አይዞ ወንድም እንዴ በሰላም ያገናኘን ወንበር ግን አትስ ምን ወንበሩ ጥሩ ነው አይዞ ጥልዬ አንተ አገባኝ ማርክዬ ረጥ ደልኝ አይ የኛ ሀገር ችግር ወንበር እንጂ ፍቅሩ የጠፋ አንድ ላይ ነን። ለማንኛውም ዛሬ ይሄንን እንጀምራለን። እንግዲህ እናመሰግናለን። እንዲሁም ዛሬ ተመልካች ሆነው እዚህ ስቱዲዮአችን የተገኙት ከሎሬት የኪነ ጥበብ ማሰልጠኛ ተቋም ነው። እናመሰግናለን። በተጨማሪም የጥቁር ሀበሻ የባህል ቡድን አባላትም አሉ። መስከንም እናመሰግናለን። እንዲሁም ማህበረ ቅዱስ ባሲሊዮስ በፕሮጀክት ጽጌ ዛሬ እዚህ ተገኝቷል። ነፍሱን እጅግ አድርገን እናመሰግናለን። እንግዶቻችሁን ጋብዙ። በቅድሚያ አሌክስና ማርቆስ አሌክስዬ ለቤቱ አዲስ ነው አፋን ያረኩ አንተ አሁን ይወል ኪችኑንም ማሳያለሁ ፍሪጁ ሊጋል እሺ መብራት ሄዷል እሺ እሱን አስተካክል እኔ እንግዲህን አመጣለሁ ምንም እንደ ቤት አስቡ እሺ በቃ አሌክስዬ አሌክስዬ አይጥ እንዳያስደነግጥ አላችሁ አይ ምን አይጥ አላችሁ እንግዳችንን ይዘን እንመጣለን ሞቅ ያለ ጭብጨባ እሺ እኔ ያው እንግዲህ እንደተለመደው ነኝ እሺ በረከት ዝም ብዬ ጥልቅ ነው ምለው እንደተለመደው አይ በቃ ከማርቆስ ጋር እኮ ባህሪን ያንተን
ነግሮኛል። ሽሮፕ ገዛን ያለ ፍርፍሩ እና ታውሪካሉ ደሞ ነሽሮ ሁሉ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሾንዴ ነው አለቀ ደስ አረንዳት ፈሳተው አጥቃረ ለጥጆ ምንድን ቢበላ ፋሚሊ ፓክ ሲስ ፓክ ይሄ ረምንም ፓክ ነው አንተ ግራጎን ነሽ ነው እንዴ ተወሰደው ማርቆስ እየታው ታው ተመጥ እንግዲያ ስጋ ቀብ ነው እናንተ አረ ሰው ጉድ ይላል ይሄ ነገር ይቅር አንተ ልጄ ከላይ ልብሱን ሲያውል ቀጠላ የለውም እንዴ ያው ቢላ ጋንድ አንድ ጣባ ከተሰበሰ ነው እስቲ አሁን እስቲ አይ ይቅር እንግዳችን ክንዴ መንግስቱ ነው። ተመርካቾቻችን እንግዳችን ክንዴ መንግስቱ ነው። እሱን ይዞት የገባው ደግሞ ከጠፋባችሁ ማርቆስ ነው። እሱን ያው ክንዴ ነው ያኛው ውዴ ነው። ማርቆስ ልብስ ልብ አንተ ቅርጽ እንዴት ነው? በጣም አሪፍ ነው። በስመ አብ አንተ ከደረት እንብርት ይወፍር የለ ምን አይነት ቅርጽ ነው? አይ የዛ መሳቅ እንዴት አርብ በሮብ ሲስቅ እኔ አይ ዝብዬ እንዴ እኔ እኮ በጣም ጥሩ ነኝ። እሱ እኮ ቢላ ጋር አንድ ጣባ ክትፎ ይወጣዋል። እስቲ ወደም አንቺ በልብስ ዘንድሮ አመንኩ። እንዴት ልብስ ሰው ነው አያደርግ? ልብስን ሰው እንዴት እንደሚሸፍን? ሰው እንደዚህ ነው። አያው ልብስ ገበና ሸፋኝ ነው። በጣም ማርኪ የኮሌታን አስተካክለ ያጣው። ሰውነት ባዳ ነው ይባል ነበር። አሁን የማርቆስ ምንድን ነው? ኧረ መስማ ሰውነት እዳ ነው። አንዴ ባዳ ምንም ችግር እዳ ነው። እሱ ለማንኛውም ቆንጆ ሰውነት አለ ተጠቀምበት። ለማንኛውም እንግዳችን ክንዴ መንግስቱ ይባላል። መጫረት ተባበርቱ ብለን እንግዲህ ትንሽ ያው ወደ ባህሬን ቆይቶ ነው የመጣው። ከዛ ፊት ብዙዎቻችን በቴሌቪዥን በሚተላለፉ ተከታታይ ድራማዎችና በበርካታ ፊልሞች ነው የምናውቀው። በስንቅ ድራማ፣ በመስኮት ድራማዎች ላይ እንዲሁም በገመና ቁጥር 1 እና ቁጥር 2 ድራማ ላይ ከፊልም ደግሞ ማህቶት፣ ሃማዊ፣ እውነት የተሰኙ በርካታ ፊልሞችን በመስራት ዝናን ያተረፈ ነው። እንግዲህ በአሁኑ ሰዓት ከሀገር ከወጣ ረጅም ጊዜ ሆኖታል። በአሁኑ ሰዓት በባህሬን ሀገር በጋርድነት ነው እየሰራ የሚገኘው። ማርቆስን ይዘህ ሄደህ ኳታር ላይ አሬኔ አስተስነቀሰኛል። ባህሬን ላይ ስለዚህ ክንዴ በአሁኑ ሰዓት ባህሬን ሀገር በጋርድነት የት ሆቴል ነው? ራሚ ግራንድ ሆቴል። በጋርድነት ስለመጣህ እጅግ አድርገን እናመሰግናለን ክንዴ። የሚገርም ባህሪ ያለው ነው በእውነቱ። በጣም ሰው ወዳድ ነው፣ ሀገር ወዳድ ነው፣ ቤተሰብ ወዳድ ነው፣ ጓደኞቹ ወዳድ ነው። እናዛ ባህሬን ራሱ ሀገር ሆኖ ለበርካታ ጓደኞቹና ለበርካታ አብሮ አደጎቹ ብዙ ቁም ነገሮችን የሰራ ነው እና እጅግ አድርገን እናመሰግናለን። ታቱ እስቲ ምንድን ነው የሚያመሳስላችሁ? ሌላ ነገር ታቱ አለው እሱ። አዎ የኔ ብነቀስ እባብ ብነቀስ ታቅፈኛል። ግን ሁለታችንም የሆነ ቦታ ላይ ንቅሳት አለ። ምኑ ጋር ለየት ያለ? ኢትዮጵያ ውስጥ በአለም ላይ እንደውም ያለ በአለም ላይ ሊኖር ይችላል። እዚህ የለም፣ ኢትዮጵያ ውስጥ ግን የለም። እኔ የሚያመሳስል የቱ ጋር? ጎዳችሁ ውስጥ ነው? አይደለም። እናሳያችሁ። አሳይ። መጀመሪያ አንተን አውልቆ ከዛ ይኔ ይኸው በደንብ አንድ ሁለት ሶስት ታቱ ነው ከምን? እሱ ያንተ በቀዩ ነው? እኮ ያንተ በቀዩ ነው ነው? አይ የኔ ውስጥ ደምትሬ ላይ ነው ታይተና። ግን ታቱ አላት ላይ ይቻላል? ክንዴ
እዚህ ጋር ነው ታቱ ያደረገው። ማርቆስ ደግሞ እዚህ ጋር ነው። እንዴት አስደረከው? ጸጉር ነው የሚመስለው እኮ። አዎ ጸጉር ነው የሚመስለው። ምን አለ መሰለ ደምስ ድሮ 92 93 ፈርም የመጣበት ሰዓት ፈርም በዛ ሰዓት እንቀባ ነበር። ርካሽ ነው የለበለበን ርካሽ። አዎ በዛ በኔ እድሜ ያሉ ሰዎች እንዳለ ተበልተዋል። ቁማር በለው ፈርሙ። ስለዚህ ሙሉ በእንትና አለ ተበላ በቃ ጸጉሬ እና በዛ ሰዓት አሁን እኮ አሁን ማሳደግ ይቻላል አይቻለም ነበር መላጣ ከመሆን እውነት ከባድ ነው መላጣ ማለት ሆኖ መታየት ከባድ ነው። የታስደረከው እዛ ጠየኳቸው ባሬን። አዎ ኖ ኖ ኖ አሉ። ይሄን የነቀሱኝ አሉ። አረ ሪስክ አንወስድም አሉ። እዚህ አንድ ዞላ ታቶ ነው በአጋጣሚ አገኘሁት እና ጭንቅላቴን ትነክሰኛለህ ወይ ስለው ከከፈልከኝ ምን ችግር አለው እዚህ የዚህን ሪስክ አይደለም ያየው። ምን ያህል ጊዜ ሆነው? 5 አመት። አይ ደህና ነህ ደህና ነህ። 5 እኮ ሞላው አይነካ አልሞላል አልሞላል። ኢትዮጵያ ውስጥ ያዩት 2 ሰዎች ብቻ ናቸው። በጣም አስራት ረጅሙና ፀሐይ ብቻ ነው። ሌላ ሰው ማን የሚገርም ታቁ ጸጉር ነው ይመስላቸው። እዚህ ጋርና እዚህ ጋር የተነቀስከው እጅ ላይ ማንና ማን ነው? እዚህ ይታየኛል። እናትና ልጅ እዚህ አሉ። ዋናው ደግሞ ወይዘሮ ታጠረች ኃይሌ ትባላለች። እናቴ ናት። ኦ በጣም ነፍሷን ይማረው በህይወት የለችም። የሴት ወንድ ናት። ጥንቅቅ አድርጋ ነው ያሳደገች። የኢትዮጵያ እናቶች እኮ ማንዴላ ማለት ማንዴላ ናቸው። ነፃ የሚያወጡ ልጆቻቸውን የኢትዮጵያ እናቶች ስለመጣ ክንድዬ እጅግ አድርገን እናመሰግናለን። ያርጋት ወይስ እንደዚህ ይሁን? ደስ እንዳለ እንደ ተመቸው አንዳንተ ደስ እንዳላችሁ እንደዚህ ነው። እንደዚህ እንደዚህ ፍልፍሉና ጠለ እንግዳችሁን እናመጣለን። ቀደም ግን በዬ ይዛው ሂድ ብለህ አልነበር ማርቆስን? ባህሬ ምን ሊያረጋው ነው? መፈተሻ መፈተሻ ነው። ምንም ያረጋው ፍልፍሉ እውነት አውርቻ አልወለልኝም ደግሞ ለዋሽ ነው። ሁሉም ምርጥ ነው የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው። ክብራት ተመልካቾቻችን በአሁን ሰዓት የኮሜዲ ፍሌቨር ያላቸውን ጨዋታዎች በቲክቶክ በማቅረብ እጅግ ተወዳጅነትን እያተረፈች ያለችው ያብስራ አለማየው ያብ ኩዊን ስለመጣሽ እጅግ አመሰግናለሁ። ፍልፍሉ ዳንስ ግን እኔ በቃ በጣም አቀራረቡ ይገርመኛል። እና የቀልድ አዲስ ያቀራረብ ስታይል ነው አቀራረቧና የምታወራበት መንገድ በጣም ደስ ይላልና እስቲ አንድ በይልን እንደውስቲ። አው ዶቹ ያ አንተውት ይበጣ። በነገራችን ላይ እንደዚህ በሙያ ላይ ያጋጥማል እንደዚህ አይነት ነገርና ባንቺ በኩል ግን ወደ ጥሩ ነገሩ አመዝነሽ ወደ አላማሽ ነው መሄድ ያለብሽ እንጂ እንጂ የሚወድም ሊሆን ይችላል የማይወድም ሊሆን ይችላል። አንዳንዴ አንቺ መልካሙን ነገር ይዘሽ መሄድ አሪፍ ነው። አንዳንዴ ደግሞ እመዬ ትዝ ትለኛለች፣ ከሽመራቂ አንድ ረጋሚ ያሳጣኝ ይባል። አለመውደድ ሳይሆን እኛን ለመምከር ነው ለማገዝ ስለሆነ ጥሩ ነገሩን ይዘሽ ብትሄጂ። ምን ነው አይ ቱድም በቃ ያስፈላኛለች አውሪ። ስለዚህ ምን ፈቅዶልሻል? ቅልየስ ቆንጆ ነው አቀራረባ፣ ደስ ይለኛል። አንድ ጊዜ ዝም ብለህ እንደንገት ነው ያየሁት። ከዛ በኋላ ትከታተላት ጀመር። ምለምን ዘውጉም የኮሜዲ ይዘት ስለሆነ ደስ ይላል። ከድንገት በቃ ከሆነ ነገር ላይ ተነስታ የምታወራ ስለሚመስል
ደስ የሚል ነው። ቀጥ ኮሜዲ ላይ ደግሞ ሴቶች በደንብ መበረታታት አለባቸው። እንዳለ ጺም ሆነን እኮ ስለዚህ ጺም ለጺም ከምንሆን ሴቶችም መበረታታት አለባቸው። አንድ እንደው እዚህ ለፍልፍሉ ፍልፍሉን እያየሁ ደስ ነው። እሺ አንድ ጓደኛችን ጆሮ ዶግፍ አለበትና ማለት ነው እኛ ስለ ኳስ ምናምን ስንጠይቀው ከጆሮ ቁጭ ማንን ትደግፋለህ? ያብኩን ስለመጣሽ እጅግ አድርገን እናመሰግናለን። እሺ ክብራትና ክብራን ተመልካቾቻችን በቀጥታ ወደ ዋሻው እንደ እናልፋለን። ማርቆስ ታሪክ ነገር በአለም ላይ ምትከል የለው የማይክል ጃክሰንን ጃኬት አድርጌ አዲስ አበባ ኤግዚቢሽን ማከል ቀልጃለሁ። የራሱን አይቶ ውጭ እንደምታይን አይደለንም ማለት የራሱን የማይክል አዎ ከድሮም ጀምሮ በነፍስ ይማር ነው እንዴ ያለው አንዳ አዎ በሰለባት ምን አይነት ነው ካለሩ ጃኬቱ ቀይ ሆኖ ዚፕ ያለው እንዴ ታዲያ አየረው ቦታ ዲያራ ማርቆ ረረ ቀይ ዲሌክስየ ትንሽ ጠፈጠፊ ኑረ እስክንጠላ ቀይ ነው ነው ዚፕ ያለው ነው ሰንታ መተመረት ላይ ነው 90ዎቹ ይመስለኛል። ምንድን ነው ያቀርብከው? ያው ቀልድ እናቀርባለን በፕሮግራም ዘፈን ነው ቀልድ ነው ዘፈንም ቀልድም ስናቀርብ መሻለኪያ ትዚላቾ የማይክል ጃክሰን ከኔ ጠየቁ መልስ ዘፈንም ቀልድም ያ ከማይራን ባንድ ግን ሰንታ መተመረ ማይራን ባንድ ወረዳ 6 አ ኦኬ ነስሬ ማለት ከነነስሬ ጋር እሺ ጠይቅ ጃኬቱ እኔ ሳንቾ ብቻ ያረገው ነበር ይመስለኝ ሳንቾ ያረገው ከሳንቾ በፊትኛ እሱ አለም እኮ ራሱ ነው ማይክልም ያረገው ነው ራሱ ሳንቾ ከሞተ በኋላ ነው ከሞተ በፊት ማ ማይክል እሱማ ሞቷል ታንክ ዩ የማይክል ጃክሰን እሺ ጠልዬ ጥሌ እ 92 በእኛ ከሆነ አልሞተም 92 በእኛ ከሆነ አልሞተም ማ ማይክል እሺ አይሞት እኔ ጃኬቱን አረኩት ስንት ኪሶች አሉት በዚህ አራት በዚህ አራት ማንተ ኪሱስ ገብታት ታውቀ ብራት ይዘምራለህ ለምን ቆጥም ግን ስታይሉ ያምራል ነበር ብዙ ሰዎች ያቁታል እሱን ጃኬት ይለብሱ ኪሱ ይታወቃል ቁጥሩ ስንት ነው? እኮ ልብሱን ያዘው አንተ ቁጥሩ ነው። እሺ። ና ና ልብሱን ሰጣ። እየሰማናችሁ ተነጋገሩ። ልጅ የሚመስል ውሸቱ ነው 27 ኪሶች ነው ያሉት። ኪሱ 27 ያሉት ቁጥሩ። አ እንግዳችን ነው 27 ኪሱ። እኔ እንትሩ ኪሱ ምናምን አላውቅም ግን ውሸት ነው ይመስለኝ። በቃ ውሸት። ራሱ ማይክልን በማለቱ ውሸት አይደለም እያለ ያለው እኮ የማይክል ጃኬት ነው የሚባለው። ማይክል ጃኬት እንደዛ ነው ያን ጊዜ ግን የደረሰ አይመስለኝም ጠፍቷል እንደውም በዛ ጊዜ ስለዚህ በቃ ውሸት ብለህ ውሸት ውሸት ያ ውሸት ጠፍቷል። ማርቆስ በአለም ላይ ታዋቂ የሆነውን የማይክል ጃክሰን ጃኬት አድርጌ ኤግዚቢሽን ማከር ቀልጃለሁ ያለውን ፍልፍሉ ያብና ጥላሁን ውሸት ነው ብለዋል። ማርቆስ ቤቴ እንዳታሳፍረኝ። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? ምን ነው ቀድም ነበር ወ ማለት የነበረብ ውሸት ነው። ማርቆስ ምን አነሳሳ? ምንም በቃ ማይክል ጃክሰን እኔ አላረገ የለም በእኛ ጊዜ አንተ አላረከም ጥልይ ግን ተወደዋል ማይክል ጃክሰን እንዴ? በጣም 27 ነው ያው ፍራንክ ግን የለንም ዝም ብለን ኪስ በዛና ፍራንክ የለንም ለብሰው ታውቃለህ ጥልይ 27 ነው ቁጥሩ አለ 27 ለምን ነው 27 ኪስ የምታውቀው 27 ነው ትምህርት ቤት ደግሞ ከንተስ ተስፋ
እኔ አንደኛ ነበርኩ። ግን ወደ ኋላ በመጣሁ በኋላ ግን አንድ ጊዜ ሲቆጥሩ 25 ሆነ። እንዴ ሁለት ወድቆ ይሁን ማጅራመት ተወዶ እንደው በኋላ ዚፕ ተወዶ ያኔ ዚፕ ፋሽን ነበር አይደል? ፋሽን ነበር የማይ ግን በየ አንድ የሚገርመኝ ነገር አለ። እኛ ወንዶች ሱሪ ላይ ዚፕ አለ። ሴቶቹ ጋር ምን ያረጋል? ቶቶ እንዴ አንዴ ነው ምንድን ነው መጥሩ የታዘብኩትን ነው ነው እሺ እሱ በሌላ ፕሮግራም እንነጋገርበታለን። ለማንኛውም የአሌክሶ የክንዴና የማርቆስ ቡድን 1-0 እየተመሩ ጥሌ ታሪክ ነገር ወይ ፍልፍሉ ድመት በመኪና ሸኝቻለሁ ወይ እነዚህ ሰዎችን ከንሰሳ ደምሴ ልጅ ከንሰሳ ልወጣለን እና ከናንተ ጋር ይዋለ ምን ያርግ እንዴ ሳምንት ፍየሏ ስለጠራው ሸኝቻለሁ ሸኝቻለሁ ድመት ምን ራይድ ሰጣት እንዴ ያለች ይሸኛል እንዴት አለች እንዴት አለች አለች የቤት ሰባች ወሬ አቆምኩላ ያላ ተመልሼ ሸኝ ጋብስካት መንገድ ላይ ሩቅ መንገድ ነው ነው ከይ ካጫንካት ከፊት ነው ቋል 25 ኪሎ ሜትር ድመቷል ድም ከኋላ ነው ጫንካ ከፊት አረ ከፊት ቤልታሳ እንዲያርዝ አስተራላት የተጫነችበትን እንኳን አልነግርም ግን ጭኛታለሁ ግን 225 ኪሎ ሜትር አብራኝ ሄዳለች ከየት ወዴት ያው ከዚህ አዋሳ ቆንሰጣት አዋሳ አንዴ ሌላው ድመት ስም አይደለም ታው አይት ድመትን ከየት ወዴት አዋሳ ከአዲስ አበባ አዲስ አበባ አዋሳ 220 ኪሎ ሜትር ነው ለሽንት ሁለት ይወርዳለች አንተ ዝም ብለው ናት አራት እንደ ጉዳችን ይደረግ ማለት እሷ ናት የምትነደው አንተ እኔ እኮ ነኝ አለች አረ እሱ ነው ያውልህ ከንዴ እሱ ነው የሚነደው የሞንጆዲን ፍሬቻው ስለተሰበረ ወደዚህ ሊታጠብ ሲል ራሷ ድመቷ አለች አይ በካርቶን አርጎ ሊሆን ይችላል እሺ እኔ አንድ ጥያቄ ያቆይ ከጥያቄው በፊት ያቺ የሆነች ድመት እኮ ምንድን ነበር የምትለ ጣራ ላይ እናንተ ላው ላው ናው የሷ ዝምድናላቸው ከዚህ ከሷ ከዚህ ድመት ጋር ራሷ ናት ያቺ ድመት ከዚህ በላይ እንስሳ ላይ መቆየት አልፈልግም እኔ በቃ ቆይ አንድ ጥያቄ ልጠይቅሽ የጫንካት ሞጆ ላይ ነው አዲስ አበባ አዲስ አበባ የት ሰፈር አቤ ከቤት ስለሰውጣ ከዛው ከናን ሰፈር አዎ ያቺው ድመት ነች ተነጋገሩ በካርቶንም አድርጓል ሊሆን ይችላል እውነት ልክ ነው እውነት ነው ያቺ ድመት ገና ካሸገም ይሆናል ትሄዳለች እሷ በትሸኛው እሷ በትሸኛው ነው እንደዚህ ቆብ ላይ ነው ተጣጣ ገና እሷ ድመት ታንዴ እንደያለች ጠርታ ከነ ጥላው ስላ ለማንኛውም ጥላውን እንፈነ ድመት በመኪና ሸኝቻለ ያለውን አሌክሶ ክንዴና ማርቆስ እውነት ነው ብለዋል። አዎ አሁን ጥላውን ያወራው ነገር እውነት ነው ውሸት ነው? ጥላሁ እውነት ነው እውነት ነው እውነት ነው አባቴ ያለሽ ከኛ በኋላ ነጥብ ንገረን ጥሌ ምንድነው የሆነው መሰላችሁ ድመት አለችኝና እሷ ድመት አዋሳ ስራ ነበረኝ እና መኪናው ውስጥ ገባች አዋሳ አባር አርኳት ከዛ ጠፋችብኝ ከዛ ወራ እየሄድኩ ነው እሺ ልክ ሞጆ አካባቢ ሚያም ነገር ሰማሁ ፈለኩ እንደዚህ አይ ሌላ ድምጽ ነው አሁንም ሲል ሚያም ይልዝ ዘዋይ ስደርስ ቆሜ ሚያም ይል ነገር መሳ ከዛ አረ መኪና ውስጥ ድምጽ ይሰማኛል የሚል ሰው አብሮ ይነበረ እና ስሙ መጥቀስ ላልፈለኩ አረ መኪና አረ ና ይሰማኝ ምናምን አዋሳስ ደረሰ በእውነት ነው ማለት የፈጣሪ ስራ በጣም ይገርማል ሞተሩን ስከፍተው ሞተሩ ውስጥ ነው ቁጭ አለች እንዴት እንዳልተቃጠለች እንዴት እንዳልበላት ወይ ወደታች ልውረድ እንዴት እንዳላለች አላቀም ቁጭ ብላለች ጠጉ ላይ መብራቱስ እና ደነገጥ ከኔ ጋር አንድ ሳምንት ተዝናን ተመልሰን እቺ ደማታ ቺፍ ናት ወተር ለምን ይገርመኛል እስካሁን ድረስ ከኔ ጋር አልተዝናና አንድ ሳምንት አሰርኳት ወጥቷ ምን ሆነ አበላለኝ ምን አለኝ በቃ ስጋ አለ ምናም ቢያልኳት
ሰውነቱ አሪፍ ሆኖ ሰመልሰን ስንመጣም በእውነት ወፍራለች ብለውኛል። ቤት በጣም ጥሩ ጊዜ ነው ያሳለፍኩት። አይ ጥላው ለእንስሳ ያለ ፍቅር በጣም ነው የሚደነቀው። ለምን ባለፈውም ፍየል የሆነ ጊዜም እኮ 40 ምንጭ ጋር አካባቢ ምን መሰላችሁ፣ ይቅርታ አድርጉልኝ፣ እኛ አካባቢ ብዙ ጊዜ እነዚህ እንትን ጫካ ነው ሰፈራችን፣ በጣም በጣም ጫካ ነው እና እሱ ውስጥ ብዙ ጊዜ እንስሳቶች፣ ከብቶች ምናምን ሚዳቆ ምናምን ነበረ ድሮ እና ከነሱ ጋር ስላደግኩኝ ደስ ይለኛል። ጥሩ ነገር ነው። በጣም እና አሁን ስለ ድመት ሲያወራ እኔ ውሻ አንድ ጊዜ ተለቅ ያለች ውሻ አግኝቼ እማዬ ነፍሷን ይማር እኛ ግቢ ጓሮ አሰርኳት። ከዛ በስንተኛው ቀን በሽባጎ ነው ያሰርኳት። ሌባ መጣ ሲባል ብድግ አላልኩ። ጨስ ማዘነጣጥል ነው እያልኩ ለካ ካሰርኳት ሶስት ወር አልፎኛል። ጓሮ ግቢያችን ሰፊ ነበር ረስች እዛ ጋር ሲሄድ ልጥበል ተሞታል። ዝንብ በደንብ ታውቃቸዋል መሰለኝ። ከዚህ በፊት የዝንብ ጆክ አውርተሃል አይደለ? አምስት ዝንቦች አይተው ሁለቱ ወንዶች ናቸው፣ ሶስቱ ሴቶች ናቸው አልኩ። በምን አወቅ ሲባል ሁለቱ ቢራ ጠርሙስ ላይ፣ ሶስቱን ደግሞ መስተዋት ላይ ስላገኙ። ዝንብ ሲል በነገራችን ላይ ድሮ 99 እኔና እሱ አብረን የሆነ ኮሜዲ ፊልም ሰርተናል በእውነት። እና ምግብ ቤት ገብቶ ዝንብ አስቀምጦ ነው የሚሸውደው። ሶስት ምግብ ቤት ገባ እና ምንድን ነው ይሄ ቻይና ሬስቶራንት ነው እንዴ የምታቀርቡት እያለ ዝንብ እያስቀመጠ ይሄዳል በኪሱ ይዞ። እና የሆነ ሰዓት ላይ በረረችበት እና እኔ ተጠራው ማለት ነው። ዝንብ ና አውጣ በጣም መታወት በጣም ሲመታ ለካ ከፍሬም ይወጣል፣ ከካሜራ ፍሬም ይወጣል እያለ ነው የሚወጣው። እዛ መጨረሻ ላይ ካሜራ ማኑ አየውና ይደገም፣ ፍልፍሉ ከፍሬም ወጥቷል አለው። ምን እንዳለው ታውቃል? ይሄ ዱላ አይደለም ከፍሬም ከሀገር ያስወጣል። የእውነቱን እንዲያመጣው ብሎ ነው እንግዲህ። እጁን አስቡት ከዚህ እጅ ነው እንጂ እንኳን ከፍሬም ከሌላ ቦታ እግሬ ቆሟል እኮ አገጬ ነው የሚወጣው። በነገራችን ላይ እንደዚህ ፊልም ምናምን ክሊፕ ስንሰራ እንደዚህ አይነት ነገር እንደሚገጥመን ታውቃለህ? አይኮ በላይ ላይ በቦክስ የሚወረው የሚሰነዝረው ልጅ አይታችሁታል? ጥጥ አድርገው ነው የመጣ አዞሮኛሉ። ለምን ሁለት ጊዜ ሶስት ጊዜ እንደዚህ ይላል? አረ እንደዚህ አይደል፣ በደንብ የእውነት ይምሰል ነው የእውነት ደምሴና ዝልክ ስማ ጣጣ ይመስል እንደዚህ አይነት ነገር ትክክል ነው። ቁራሌውን እኔ ስሰራ ቴኳንዶ የሚሰሩ ልጆች ናቸው። የኛ ሰፈር ልጆች እቃ ይሸጣሉ፣ ግን በአቋራጭ መተው ወዲያው ይነጥቃሉ የሚለው ላይ ቴኳንዶ የሚሰራ ልጅ ኦሳና ይባላል። የኛን ሰፈር ልጅ ኦሳና በጠረባ ነው የምትመታኝ አልኩት። አይታችሁት ከሆነ ቁራሌው ላይ እቃ ሰርቄ ከቤት ስወጣ ጀርባዬን ይዞኝ በስነ ስርዓቱ በጠረባ አርመት በስነ ስርዓቱ ቢኒ ነበር የሚቀርጸኝ። በጠረባ ሲለኝ እላይ ተነስቼ በዚህ አልወደኩም። ከዛ በኋላ አልቀረጽም አሉ። እንዴ ልቀረጽ? በነገራችን ላይ ግን የመጡት ሰዎች ሁለቱም ሰዎች ፊልሙን በጣም ጥሩ ስላስመሰሉት እነሱ ባይኖሩም አንድ ጊዜ አጨብጭበዋል። እሱ አልቀረጽም እንዳለው ማለት ነው። ኤፍቢ አንድ ላይ የመጀመሪያ ነፃነት ወርቅ ነው የሚሰራው። እዛ ላይ ትንሽ ፓርት ሰጥተውኝ ሰው ነው የወሰደኝ። እና ፓንቱሩ ካራክተሩ አሌክስ አለቀጭኑ እሱን የሚመታው እኔ ሲሰድበኝ ቆሜ እኔ እሱ ይመታል በእኔ ማለት ነው። እኔ ልመታል ይላል ነፃነት። እና እንደዛ አልኩት እኔ ትመታኛለን ያለኝ እሺ አልኩት። እዛ ተጀመረ ካሜራ ምናምን አዴ አጨሰዋለሁ። ካሜራ ማር ጸጥ ሲል በቃ ፊልሙ አልቋል፣ ቀረጻም አልቋል፣ ተሰርቷል፣ መሄድ ትችላለህ። ከዛስ ይሄኛውን መጀመሪያ ኤዲቲንግ ቆርጦ ያወጣው ይሄን ፓርት ነው አወጣው ቆርጦ። እኔ ማሰርቻለሁ ብዬ እና ነፃነት ለምን እንዳወጣው ክብራትና ክብራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። የተቀያየረው ቡድን አንድ እኩል በማስከተል ብታምንም ባታምንም ወደሚለው ፕሮግራም ነው የምናልፈው። በቅድሚያ የምንጋብዘው
የፍልፍሉ የያብንና የጥላሁንን እንግዳ ይሆናል። ለምለም ተስፋዬን ወደ መድረክ እንጋብዛታለን። ለምለም ተስፋዬ ለምለም አሁን ማውራት አይቻልም፣ በኋላ ነው የምታወሪው። ለምለም መጣለች። ፍልፍሉ ለምለም ላንተ ምንድናት? ጊፍታሬ። ያብ ለምለም ላንቺ ምንድናት? ጎረቤቴ ናት። ጊፍታሬ ጎረቤቴ። ጥላሁን ለምለም ላንተ ምንድናት? የህግ አማካሪ ናት። ያንተ ጭራሽ ጦር። እንግዲህ ለምለምን ፍልፍሉ ጊፍታሬ ብሏል፣ ያብ ጎረቤቴ ናት ብላለች፣ ጥላሁን የህግ አማካሪ ብሏል። ጠይቁት። ከፍልፍሉ ጀምሮ የት ነው የምታውቃት? የት አትበል፣ የት ነው የምታውቃት? ጊፍታሬ የት ነው የምታውቃት? ጊፍታሬን እንትን ስትል ስትገፈተር። አረ ገፍታሪ ነው ጊፍታሬ? ጊፍታሬ ጊፍታሬ። የት የገፈተረችልህ? የት የገፈተረችልህ? ውጭ ላይ ገንዘብ ነው ምንድን ነው የገፈተረችልህ? ያው እንግሊዘኛውን ችግር ስላለ አስገፍታሪ ነች። አረ እንግሊዘኛ በጣም ትችላለህ አይደል አሌክስ? እንግሊዘኛ ፍልፍሉ አንደኛ። አዎ ጊፍት ነው ጊፍተር። እሺ ጎረቤቴ ያብ ተከራይቼ የምኖርበት ግቢ ውስጥ እሷም አብራኝ ነው የምትኖረው። እሷም ጎረቤት ተከራይታ ማለት ነው። ጊዜ ሆናችሁ? ሶስት ወር። ኮንዶሚኒየም ቤት ለምለም ለምለማ ተስፋዬ ጎሽ። በምን ቀን ከነዚህ ልጆች ጋር እንደዋል? ቤትሽ ኮንዶሚኒየም ነው ወይስ ኖርማል? ኖርማል ኮንዶሚኒየም አይደለም። አይደለም እዛ የምትኖሪ ነው ይመስለው። ግን ሶስት በሶስቱ ጋ ነው አንደኛ። ለምን 09 ብላ ጠይቃል። ጥሌ ምን ሄዳ? የህግ አማካሪ። የት ነው የምታማክር? በተለያዩ ጉዳዮች ሲገጥሙኝ አንድ ሶስት አራት ጊዜ በኮበሌ በክስ ጉዳይ ውስጥ ሳልፍ አንድ የራሴ የሆነ አማካሪ እንደ ደንበኛ አደረጉኝ። በኮበሌ ጋር ክርክር ነበር፣ በመኪናው ክርክር ነበር። ህጉን አሸነፍክ? አሸነፈች። እንዲህ ከምታስረዳው በጣም እንጂ በጣም በደንብ ኧረ እስቲ ያት እራሱ አጋት ወስደ ውሸት ባነቃት ጊዜ ጊዜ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 ጊ
ነው? 3 ቀን እንዴ? ምን አንተ ቦኮ አረቀት ነው? 3 ቀን መጥተልኝ። እሺ ምን? አይ ታህ ሄዷል። ተነጋገሩሽ። ስንጊዚ ሆነል? አይ በጣም ሄዷል ጊዜው። ስንጊዚ ንገራችሁ። ቆይ አሁን ያለነው ስንት ነው? 2000 ስንት ነው? 16 ስንተኛው ወር ነው? ራሱ ጨረሰ። ተነጋገሩ። ራሱ ነው ፍራሱ ነው ፍልፍሉ ነው። እኔ በልዩነት አመነኝ በልዩነት። እሺ ጊፍተሪ ነች። ፍልፍሉ ነው ፍልፍሉ ነው። ጊፍተሪ ለምለም ተስፋዬ ትክክለኛ ግንኙነት ያላት ከጊፍተሪ ጋር ነው ብለዋል። ከፍልፍሉ ጋር ለምለም እንኳን ደህና መጣሽ። እንኳን ደህና ቆይ። እስቲ ጮክ ብለሽ በራስሽ ድምጽ ስምሽን ለተመልካቾች። እናቷ ነች እንዴ? እሺ ለምለም ለምለም ተስፋዬ ይባላል። እሺ ለምለም ከሶስቱ መካከል ትክክለኛ ግንኙነት ያለሽ ከማን ጋር ነው? ከፍልፍሉ ጋር። ጊፍተሪ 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 ባጅት እንግሊዘኛ አርበሽ ከብሩ ነገረን እስቲ ስለለም ያለች እንግሊዘኛ ለምለም የዚህ ህንጻ ላይ ነው ያለችው? አረ የመጀመሪያ ፍሎር ላይ ምድር ቤት ላይ ነው። ጊፍተሪ ነው ያልኳት ትክክል። የስጦታ አቃዎች ነው የምሸጠው። ኮስሞቲክስም አለ ሌላውን እሷው ታውራ። እስቲ ንገሪኝ ስለምትሰሪው ነገር። ጊፍት ሾፕ ነው። የስጦታ አቃ አለ፣ ኮስሞቲክሶች ሁሉ አለ። እዛ ነው የምሰራው። እዛ ነው እዚህ ባልፎስ ፕላዛ አልፎ እዛ ምድር ነው። ምን ምን አለ ስጦታዎች? የአበቦች አሉ፣ ቫዛ አለ። በቃ ጥላውን ተገላገል ጥላውን ተገላገል ከበጣለ ሌላ ምን አለ? የኮስሞቲክስ እቃዎች አሉ። የኮስሞቲክስ እቃዎች። ስለዚህ መተው ማንንም ሰው ካንቺ መግዛት ይችላል። እሺ ለምለምና መሰገድ በዝምታና ሸኛታለሁ። በዝምታባ ወደ ዋሻው እንደምንመለሳለን። 2-1 ሆኖ ነው 2-1 ሆኖ ስንዴ ታሪክ ንገረን። 90 አውስጥ ነው ዘጠናዎቹ ነን በነገናችን ለፍልፍል እኛ ዘጠናዎቹ እና የዘጠናው ዳቦ ደግሞ ይሄ ረጅም ነው። ባለብሩን ዳቦ ታቋል? አዎ አዎ። ማሉን ሰንጥቀን ባላም ሳምን ከተ ባለ 20 ነው። እሺ ባለ 20 ሳንቲም ነው እንጂ ምን ከተ ባለ 50 እሱ እና ድርድር ነው እኮ እሱ ከትቼ ስኳር አርጌ ሙዝም ጨምሬ ከስፖርት በኋላ በላ ነበር። ሰንተ ዳቦ ማለት ነው
ባለብሩ ዳቦ አለ ይሄው ነው አይደለም እኔ ባለ ባለብሩ ዳቦ እኔ ነው ማለት አንተ ምን ውስጥ ይከታተባል ባላ ውስጥ እሺ ሰንጥቄ ባለ 23 ነው መከተው ባለ 20 ሳንቲም በኋላ ከዛ ስኳር አርጋለሁ ውሃ ከዛ ሙዝ አርጌ ከስፖርት በኋላ አበላ ነበር ሶስት ባለ አንድ ባለብር ሙዝ የስንት አንድ ሙዝ ከፈለክ ሁለት በለው ባለብሩ ዳቦ ስንት ነበር የምትገዛው ባለብሩ ባለሱቅ ባለብሩ ዳቦ አለ ስንቱን ነበር የምትበለው አንድ እስከ ለቁርስ ከስፖርት በኋላ ከስፖርት በኋላ ታይቶ ያው አንክ ዳቦ አልገባኝ ማለቀው አረ ዳቦ ምን ያው ያልሽ ባለብሩ ዳቦ የሚባለው ያው አይደለም ያው ነው አይደል ስኮለባሮ ባለብሩ ዳቦ ነው አንዱ ባለብሩ ዳቦ እኔ ነው የሚያክል የድሮ የድሮ ዳቦ አይነቱን ባላቀውም ግን ይበላል በያስባለው እንደዚህ አራት ማዘን አይ አትወስድ ማሚዬ እንደዚህ አራት ማዘን እሱን ከፈተና ትንሿውን ያለው ዳቦ ፍልፍሉ ያቋል እሱን ውስጥ ከተተ በዛ በክፉ ዘመን ይኸውልሽ ባለብሩ ዳቦ ይሄ በደንብ ዘመን ከፋና እልጌ አይበላኒ ኡነት ይበላል እንዴ ስፖርተኛ አይደል እንዴ በደንብ ያም ለኔ ከተቀብዩዋል እኔ እናንተ ካላችሁ እሺ እኔ ግን አይበቃውም ብዬ አሳመሰው ያው በእነሱ ያው ያምናል አዎ ይበላል ይበላል ጥሩ ኡነት ክንዴ በዘጠናዎቹ የነበረውን እኔንም ያከለውን ማርቆስንም ያከለውን ዳቦ ባለብሩ ዳቦ ላይ ባለ 20ውን 3 ጥላሁን ባላም ጥላውን 3 ከዛ በኋላ ስኳር ውሃ ሙዝ ጨምሮ ደግሞ በወርድ ይቆን አው ሻሚታ ብራ አባላ ነበር ያለውን ስፖርተኛ ነው ሰውነቱም ያስታውቃል ብለው ፍልፍሉ ያብና ጥላውን እውነት ነው ብለዋል አሁን ከእንደ ያወራው ነገር እውነት ነው ውሸት ነው ምን አነሳሳ ግን አው ግን በበላ አይደለም እኮ ምግብ ጸሎትም ይወስኗል አው ግን አላል በላ አይደለም እኮ በኋላ ይዘጋጅላል ፍልፍ በዚህ በኩል ስትሆን ሁሌ የምትሸነፈው እንዳትለኝ እየነገርኳቸው ታው እያልኩ ይበላሉ ችግር የለም ትደርሱባቸዋል በስንዴ ችግር የለብንም ቶ ያብ ታሪክ ንገሪ ያብ እንዳተ እንደ ልጅ ሰርቀውኛል እንደ ልጅ ሰርቀውኛል ምን ማለት ነው ሰረቁኛለች ምንድን ነው የተሰረቀ እንደ ልጅ ሰረቁኝ ማለት በሐዋሳ ነበርኩኝ ሐዋሳ በባጃጅ ይሄድኩኝ አንድ ቦታ ላይ አቆመው እንደዚህ ይዘውኝ ነውና ምን ሊያደርጉኝ ነው ምናን ብዬ ነው እንደዚህ እንደ ልጅ ማለት እንደ ጻል ልጅ እንደዚህ እግራቸው ስራ አስቀምጠውኝ ጸጉሬን ሂማኒ እንዴ እንደ ልጅ ሹሩባ እንደ ልጅ ስራ አስቀምጠው ገባኝ እንዴ ምን ጥልዬ አሪፍ ምን እንደሆነ ገብቷል አትበለኝ አሌክስ እንደ ህፃን ልጅ እዚህ ጋር ነው ኦኬ ሰርቀውኛል ለክ የት ሐዋሳ ሌባ ወንድሽ ናቸው አዎ ወንድሽ ናቸው ይሰርቁኝ ሐዋሳ ሌባ ይላም እንዴት ተገኘሽ ምን እሺ ነው ይሰርቁሽ ሂማኒሬና አለ ሂማኒሬሽ አዎ ሂማኒሬ ቶላ ይፈታ ኦኬ ተነቀው ነው ተሰጥ እንደልስ ሰርቁኝ ያቋጩ እንደዚህ አይ ቶላ ይፈታ የሚሰካው ነው የሚሰፋው የሚሰፋው አይ በቃ አይችሉትም መቼ የዛሬ አመት ማለት ነው የዛሬ አመት ሂማኒር ነበርሽ አዎ አሁንም አለሽ የዛሬ 3 አመት በፊትም ነበርኝ አሽከተ መሰረቅሽን በምን አወቅሽ ለምን እኔ ኮንትራክት ባደረጂጄ ነበርና መስፋል ወደ ቤት እየሄድኩኝ ነውና አይ አት ኦኬ አላውራ አሁን እንጂ ምን አፈው አነስካሽ እሺ እሺ
እና በኮንትራክት ታክሲ ወደ ቤት ሲሄድ ነው እና የሆነ ቃማ ቀብለዋለ እሱን አቀቤ ልውሰድሽ እግረ መንገዴን አለኝ። ኦኬ ብ በዛ መንገድ ነው በሌላ መንገድ ነው እየወሰደኝ ያለው እና በደንብ ብቻ ሄደ መንገዱን ትቶ ሄደ ሌላ ስቶ ማለት ነው። ስንት ናቸው ጠረጠርሽው? ስንት ናቸው? ምንም አልጠረጠርኩስም። ብቻ ስቶሪ ናጨርስ አልፈልግም። ከዚህ ከነሱ ጋር ሆነሽ እንመካከርበት። አረ ምንድን ነው እነዚህ ጋውላ ውሸት ቃዳዎች እኮ ናቸው ሁለቱ። የበተኑት ሴቶች ቢሆኑ ይችላሉ፣ ወንድ ግን አይችልም። ስለዚህ ውሸት ነው። ቆርጦ እንዴት ወደ ይችላል? በቃ እሺ፣ ባክነ አይ ውሸት ነው። እሺ ማርቆስ ምን አልክ? ቶሎ አሳውቁኝ። እናንተ እኮ ጸጉር ላይ ቶሎ ስለማይገባችሁ ስለማይገባ ጸጉር አይገባ። ግን አሌክስ ባልኩ አይ ውሸት ነው። አታሳፍሪ ውሸት አሌክስ ምን አልክ? ውሸት በዚህ ነጥብ ልጣ። ውሸት ነው እውነት። እሺ በቃ በብዙሃኑ ድምጽ ከእንደ ምን አልክ? ውሸት ውሸት። ማርቆስ ከነሱ አልበልጥ ውሸት። እሺ ከኔ አለ አሌክስ ምን አልክ? ነው እውነት ነው። ጓደኛ ስለሆነ አይደለም እኔ ካንተ እንዶ የየግላችሁ ንገሩኝ። አሌክስ ምን አልክ? እኔ እውነት እውነት። ውሸት ውሸት። ማርቆስ እኔ ግን እውነት መሰለኝ። በለው ምን አገባ? በለው ንገሪ ቃል። ስሜት አይሰማችሁም? የጸጉርን ነገር እኛ ስለምናውቀው ማርቆስ አንተ ነው የምትጠበቀው። በጣም አብራራው እንደው ነው እኮ ችግሪ። አንተ ዘባ ወጫ ጉራን ተነካው። ውሸት። እሺ ውሸት። ያብ እንደ ልጅ ሰርቀውኛል ያለችውን አሌክሶ ክንዴና ማርቆስ በአብላጫ ድምጽ ውሸት ነው ብለዋል። አሁን ያብ ያወራችው ነገር እውነት ነው ውሸት ነው? ያብ እዚህ ቤት ተመላጭቼ ነው የማስወጣው። ውሸት ውሸት። ደግሞ ማመን እኮ ነው የምልህ። ግን ምን አነሳሳሽ? ምን አነሳሳሽ? ግን እኛ ቪዲዮ ሰርቼ ማቃለ በዚህ አጋጣሚ እና ብዙ ሰው አምኖኝ ቪዲዮ ሰርተሽበታል። ፀጉሬ ድንገት ስፈታው እኛ ሹሩባ አይደል የሚሆነው፣ እንደዚህ ክብ ባሉ ነው የሚሆነው። እንደዚህ ብዬ አስቤ ሰረቁኝ ምናምን ብዬ ቪዲዮ ሰርቼ ነበር። እንደዚህ ነው ስቶሪው ራሱ። ለማንኛውም የትየለሌ ለአንድ ሆነዋል። አንድ ጨዋታ ያብ ትጫወትና ነጥብ ትሰጣለህ። ከዚህኛው ከዚህ በኋላ አንድ ቀልድ እንግዲህ ታቀርቢና ነጥብ ለቡድንሽ ታሰጫለሽ። ጥልዬ ነቃ በል። በእኔ ምክንያት ይሄ ልጅ ነጥብ እያጣ ችግር የለውም። ችግር የለውም። ችግር አለው እሱ ብትል ማን ይሰማል? በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የአሌክሶ የክንዴንና የማርቆስን እንግዳ ይሆናል። ሰብለን ወደ መድረክ እንጋብዛታለን። ሰብለን ሰብለ፣ አሁን ማውራት አይቻልም። እሺ አሌክሶ፣ ሰብለ ለአንተ ምንድን ናት? ናት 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 ባሮ ኦኬ። ክንዴ ሰብለ ለአንተ ምንድን ናት? እህቴ ናት። ማለት በእናት ነው የምንገናኘው። ማርቆስ ሰብለ ለአንተ ምንድን ናት? ሰብሊ እኛ ሰፈር ውስጥ የድፍድፍ ድፍድፍ ጠላ ታውቃላችሁ? እሱን ታከፋፍላለች። ምን ድፍድፍ ጠላ? ጠላ ነው ድፍድፉም። ድፍድፉን ውጭ ኤክስፖርት ታደርጋለች፣ አገር ውስጥም ኢምፖርት ታስደርጋለች። እሺ ሰብለን አሌክሶ ናት ብሏል። ምን ማለት ነው? ክንዴ በእናት የምንገናኝ እህቴ ናት ብሏል። ማርቆስ የድፍድፍ ኤክስፖርት አደርጋለች ብሏል። ከአሌክስ ጀምሩ። እናት ነች አይደለች? ናት ምንድን ነው? እኔ ሳወራ ትላለች። ቅስትህ ነች አይደለች? ነች። እሺ ክንዴ ሳልጠራ መጀመሪያ ጠይቁ። ድፍድፉን ቤቱናሽፉአሌክስን ነው ጥያቄ ጠይቁ። ስንት ጊዜ ሆናታል ስታለ? አራት ዓመት በዚሁ ነው የምታውቃት? አዎ ጠዋት ማታ
አይ አልፎ አልፎ ትላለህ። አሰይ ስሟ ማን ነው? አይኔ በስም አልተዋወቅም። በህ እሺ አሁን እሺ ቀይሩ ወደ ከንዴ ከንዴ ታይቁት ከንዴ የት ነው ሰፈሩ? እሷ 4 ኪሎ አንተ የት ነህ? እኔ ማ ሜክሲኮ ነው ልደታ። ሜክሲኮ ልደታ እኮ ማንጋ ነው ያለችው እሷ ቢሮ ነው የምትሰራው። እዛ ሄጄ ነው 4 ኪሎ 4 ኪሎ ቢሮ ነች እህትም ሆነ ነው። አቤት ደፍደፌ ወይ ስታደፈድፍ ነው ያያት? አይ እኔ አንድ ጊዜ አስተዋውቀልኝ አለችኝ። ምን ሆን ደፍደፉን አይመስለኝም። መጨረሻውን እንዳይሆን አይደለም፣ የጠላ መጀመሪያ ለጠላ መጨረሻውን ብለህ እንዳይሆን አይደለም። የጠላ የመጀመሪያው ኤክስፖርት ይደረግና አሜሪካውን ቢያምርህ እሷ ኤክስፖርት ታደርጋለች። እዛ ተጠጣለች ድፍድፍ እጥቅ ወላ ታስፈደው ከዚህ በላይ ነው። ና ተነጋገሩ። ማርቆስ ጋር አልጨረስኩም። በረከት አልጨረስኩም። እሺ እሺ አሸተተው ቤቱም ብዬ ነው ቀጥታ ተመለሱ። ማርቆስ ደረቁን ድፍድፍ ነው? አዎ በላስቲክ ይታሸግና የሶስት አይነት ነው ያለችኝ። የዚህ የፊሊተር የደረቀ ሁለተኛው ሁለት እንትን ጨርሻለሁ። አሌክስ አሌክስ ነኝ። አዎ ተመልካቾቻችን ሰብለ ትክክለኛ ግንኙነት ያላት ከአሌክስ ጋር ነው ብለዋል። እናት ብለዋል። ሰብለ እንኳን ደህና መጣሽ። ሙሉ ስምሽን ለተመልካቾቻችን ነገር ይለን። እሺ ሰብለ መንግስቱ ባለን። ከሶስቱ መካከል ትክክለኛ ግንኙነት ያለሽ ከማን ጋር ነው? የክንዴ የት ናት? የክንዴ የት ናት? የሚገርም ነገር ነው። ቅድም ተነቅሷት ነው የንቅሳቷን ፎቶ እያሳያችሁ ነበር። እህቱ ናት፣ ታላቅ እህቱ ናት። እሱን ለቁም ነገር ለማድረስ ብዙ ጥራለች። እሱ ደግሞ አሁን ውለቷን እሺ ምን ነው? አይ አንድ ነገር ለምትል ልትለው አይደለም። ሁለተኛ ሶሪ ነው። አንድ ነገር ውለታው ላይ ተቀጥሎ ጨርሰህ እሺ። አይ መጀመሪያ ራሳችን እናገሩና ከዛ እንገባለን። ክንዴ መጀመሪያ ስለ እህት ንገረን። አዎ የእናቴ ምትክ ናት። በህይወት የማረሰው 93 94 አብዮት ቅርስ ትምህርት ቄራ ነበር ማረው። አዎ ጂሴ። አዎ እና ኃይለኛ ረብሻ ነበር። ከሜክሲኮ እዛ ድረስ ባዶ እግሯን የመጣችው ማርያምን፣ ባዶ እግሯን። በቃ ሌላ ወዳታለሁ። ግዴለም ግዴለም። ይሄ ብቻ በቂ አይመስለኝም። ለታቱ የሚያበቃ ብዙ ብዙ ነገሮች ይኖረዋል ብዬ አስባለሁ። በዚህ አጋጣሚ እኔ አንተን ዌልካም ለማለት ከዛ ስለመጣ ከባህሬ እቺን አበባ ላንተ ነበር ያዘጋጀሁት። እሷ ለከፈለችው መስዋዕትነት ለእሷ ብሸልማት በደስታ እኔ ራሴ በመስዋዕት ነው ደስ ይለኛል። በነገራችን ላይ እንደዛም እስቲ እሺ ንገሪን እስቲ ስለ ወንድምሽ። ባባ ለእኔ ወንድሜ ብቻ አይደለም፣ መናገር አልችልም። ከራሴ በላይ ወደዋል። አዎ የሚገርመው ነገር ብዙ ነገር አድርጋ ያው መግለጽ ስላቃተው ነው። ክንዴ እኔ ጓደኞቹ አግኝቼ ነግረውኝ እሷ ብዙ ነገር አድርጋ ነው ለዚህ እንዲበቃ ያደረገችው። እና እሱ ደግሞ የእህቱን ውለታ ባለመርሳት ዛሬ አለሁልሽ ብሏት በማንኛውም ነገር ከጎኗ ሆኖ እያገዛት ነው። እና ይሄ በጣም ትልቅ ለሌሎቻችን ትምህርት ስለሆነ እባካችሁ ለሁለቱም እህትና ወንድም አንድ ሙዚቃ ጋብዛኛለች። ወንድሜ የኔ ትዝታ አሁንም ጋብዙልኝ። አየው መልካም ነገር ነው። ሰው ውለታውን የማይረሳ አሪፍ ነገር ነው። አሁን እኮ ብዙ ነገር አለ። ማነህ ነው የሚለ። ስለዚህ የእሱ ሪሞት አንቺ ነሽ። ማስነሹ አንቺ ስለሆንሽ እናመሰግናለን። የሚያምር ቤተሰብ ነው እና
ለሁለታችሁም ትልቅ ምስጋና። ደምሴ እኔ የኢትዮጵያ የሆኑ ሴት እህቶቻችን ውለታቸው በፍጹም መረሳት የለበትም። አይታችሁ እንደሆነ ታናሽም ብትሆን ታላቅም ቢሆን ኢትዮጵያዊ የሆነች ሴት እህት አንተ ከሰው በታች እንድትሆን አይፈልጉም። እኔ በእህቶች አቃድ የሚገርም ልብስ ማጠብ አልችልም፣ አልጋ ማንጠፍ አልችልም። እኔ ብዙ ነገሮች ሰነፍ ነኝ፣ በእንደዚህ አይነት ስራ በጣም እችላለሁ። እነዚህ ነገሮች ግን ታላላቅ እህቶቼ ነው የሚያደርጉት። የመጀመሪያ ማረሰውን አንድ ነገር ልንገራችሁ፣ በህይወቴ ሰው እንድሆን አረብ ሀገር ደም ተፍታ መንጃ ፍቃድ እንዳወጣ ያደረገችኝ አቻሜለሽ ፍቅር የምትባል አንድ እህቴ ነች። በጣም ሴት እህቶቻችን በተለይ ለወንድ ወንድሞቻቸው አረብ ሀገር በተለያዩ ዓለም ሆነው አንተ እንድትቀየር ይለፋሉና እውነት ከልብ ነው እናመሰግናችሁ እህቶቻችን። ስለዚህ እዚህ ወጥ ሲአንዴ ከፈችልን ወንድም ልጅ ተዝታ አይደል እንዴ? በጣም ሴት እህት ማለት እኮ ሁለተኛ እናት ማለት ነው። እውነት ነው። ታናሽም ብትሆን እውነት ነው። በጣም እድለኛ ነው። በጣም እኔ እንባዬን መቆጣጠር አልቻልኩም፣ ግን እግዚአብሔር ይባርካችሁ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይቀጥላል። እንግዲህ እህት ጥሩ ነገር ነው ከንዴ፣ በእውነት ጥሩ ነገር ነው ያየነውና ለብዙዎቻችንም ብዙ ቤትም ያለ ስለሆነ ለሁላችሁም እንዲሆን እንጠይቃለን። ይሄ ነገር ማለት ነው። እስኪ ለእህቶቻችን ደግሞ ምን አይነት ነገር አድርገናል? እኛ አሁን ከንዴ እህቱን እንደዚህ ያደረገ ነው። ስለዚህ ለእህቱም ብቻ ሳይሆን ለሌሎች ሰዎችም ያደርጋል። እስቲ አንድ እንግዶች ልጋብዝ ወደዚህ። ማህበረ ቅዱስ ባሲሊዮስ የሚባል ማህበር አለ። ፕሮጀክት ጽጌ በሚል አንድ እያደረጉት ያለው አስተዋጽኦ አለ። እስቲ አጠር ያለ መልእክት እንዲገልጽልን መምህር ፋሲጋ ተሾመን ወደ መድረክ ብዙዋል። መምህር ፋሲጋ ተሾመን፣ መምህር ፋሲጋ እንኳን ደህና መጣ። ማህበረ ቅዱሳን ባሲሊዮስ ማህበረ ቅዱስ ባሲሊዮስ ነው። ፕሮጀክት ጽጌ ስለሚባለው ነገር አጠር አድርገህ ንገረን። እሺ፣ አመሰግናለሁ። መምህር ፋሲጋ እባላለሁ። እንግዲህ ዛሬ እናንተ ጋር የመጣ ነው ፕሮጀክት ጽጌ የሚባል በማህበረ ባሲሊዮስ ከሚሰራቸው ፕሮጀክት ቤዝድ የሆኑ ሴቶችን መሰረት ያደረገ ስራዎች አንዱን ይዘን የመጣ ነው። ጽጌ ማለት በግዕዝ አበባ ማለት ነው። በገዳማት በጸበል ስፍራዎች ያሉ እህቶቻችንና እናቶቻችን ከዚህ ከየወር አበባ ንጽህና መጠበቂያ ቁሳቁስ ወይም ፓድ ከምንለው ጋር ተያይዞ ትንሽ ችግር ላይ ነው ያሉት። ታውቁ እንደሆነ አላቅም፣ የዩኒዲፒ ባስጠናው ጥናት 50 ሚሊዮን ኢትዮጵያውያን የወር አበባ እናቶች ወይም ሴቶች ያያሉ። በጣም አስደንጋጭ ቁጥር 35 ሚሊዮን ኢትዮጵያውያን እናቶችና ሴቶች የወር አበባ ንጽህና መጠበቂያ ቁሳቁስ አያገኙ። ይሄ ችግር ወይም ፔሬድ ፖቨርቲ የምንለው ነገር በገዳማትና በጸበል ስፍራዎች ከፍተኛ ችግር ሆኖ እናያለን። እንደምታውቁት ገዳማትና የጸበል ስፍራዎች ከከተማ ትንሽ ራቅ ያሉ ናቸው እና እነዚህን ቁሳቁስ ማግኘት ከባድ ነው። ሶ ወራይ ግዴታ ስለሆነ ይሄ ነገር ሲመጣ እናቶቻችን ወይም እህቶቻችን በማይገባ ቁሳቁስ ወይም ንጽህናው ባልተጠበቀ ቁሳቁስ ይጠቀማሉ፣ አሁን በእኛ ዘመን ማለት ነው። ያ ተጓዳኝ በሽታዎች ያመጣል፣ የማህፀን ኢንፌክሽን፣ ፈንገስ፣ ሌላም ሌላም ነገር ያመጣል። ከዚህ ጋር ተያይዞ መካንነት ሁሉ የገጠማቸው እናቶቻችን እስከ ሞት የደረሱም ጭምራሉ እና ይሄ ዘርፈ ብዙ የሆነ ችግር እየፈጠረ ያለ የወር አበባ ንጽህና መጠበቂያ ቁሳቁስ በማጣት የመጣውን ነገር ለምንድን ነው ቁጭ ብለን አይተን መቅረፍ የማንችለው የድርሻችንን የማንወጣው? ስፔሻሊ እንደዚህ እንደ ክንዴ አይነት እህቶችን ለማገዝ ብዙ ርቀት የሚሄዱ ወንዶችንም ጭምር ሞቢላይዝ አድርገን ብንሰራው የእናቶቻችን ምርቃት ለእኛም ለሀገራችንም ይተርፋል ብለን በማሰብ ነው የመጣ ነው። ከዚህ ጋር ተያይዞ ለድጋፍ በሄድንባቸው አካባቢዎች እጅግ የሚሰቀጥጡ ነገሮች ለማየት ሞክረናል። አንድ ድጋፍ ያደረግንላት በቅርብ ጊዜ እናት እኛ የሄድ ነው ለእሷ ድጋፍ ወይም ለሴቶች የሞደስ ድጋፍ ለማድረግ ነው የሄድ ነው፣ ግን በጣም በሚያሳዝን ሁኔታ የ15 ዓመት ልጅ ይዛለች። ያቺ 15 ዓመት ልጅ የአእምሮ እድገት ውስንነት ችግር አለባት። በ15 ዓመቷ የወር አበባ አታይም፣ ኦልሬዲ እድገቷ ቆሟል። በ20 ቀኗ ነው የጀመረችው እና ስናያት ሾክ ነው ያደረግነው። እዚህ ለጊዜው የሚሆን የዳይፐር የምናምን ነገር ለማድረግ ሞከርን።
ና ለሷ ከተደረገላት ይልቅ ለልጇ የተደረገላት ነገር ነው። በጣም እንትን ያላት ከቫይረሱ ጋር ነው የምትኖረው። ሳምባ አለባት አስተውራን ጭንቅላቷን ተነቀንቃለች። ግን ለልጇ ያን ነገር ይዘን ስንሄድ ሁሉ ነገር ረስታ የተሰማትን ደስታ እኛ ላይ እንዴት እንዳጋባች እዚያሉ እህትና ወንድሞች ያሉና ደራሲው ካሌል ጅብራል ምሊናል የሴት ልጅ ልብ ጦርነት የተካሄደበት ስፍራ ይመስላል። ፈንጂ አለ፣ አካል ይገመሳል፣ ደም ይፈሳል። አንድ ክረምት ሲያልፍበት አረንጓዴ ይለብሳል ይላል። እያወራችን እኛ ለልጆቻችን ነገር ስናለው ፊቷ እንዴት እንደበራ ስናይ በጣም ነው የደነገጥነው። ቺን አርገን ሰው በዚህ መልኩ ከረካ ደሞ ምናቃቸው ነው የተወንደሞቻችን ማስተባበር ብንችልና ብዙዎች ጋር መدرس ብንችል ለካስ ችግሮቻችን በእኛ ተከሻ ማለፍ ይችላሉ ብለን ትንሽ ጠንከር ያለ ፕሮጀክት ቀርጸንለት እንሰራለን። ይሄንን በዚሁ በማህበረ ባስሊዮስ የደጉሳምራይ ሚኒስትሪ የሚባል ክፍል አለው። ከዚህ ከህክምና ያስፈልጋታል። በጣም በሚያሳዝን ሁኔታ የጀርባ አጥንቷ በዚህ በቀኛው መጥቷል። ዲዞሮ ማለት believe or not መጥቷል የጀርባ አጥንቷ። ይሄኛ ወደዚህ ወጥቷል አብጧል። በቃ ቁጭ ብለህ እና ስማ ማን እንደሆነ ታውቃለህ? ደምሴ ገሊላ ነው። ያው እዚህ ውስጥ ያሉ ወቶች አሉ። እንዴት እንደምታምር እኔ ልነግራችሁ በጣም ነው የምታስደረግጠው። ማን ነበረ ይልማ ለቴዲ ሰጠው ዘፈን ታስታውሳሉ? ስለ ገሊላ ሲያወራ ጀምበር ወደ ዓለም አጎንብሳ ያይን ሽምብሌን ውሃ ለብሳ አይደል የሚለው? ምን ያህል ቆንጆ እንደነበረች ጀምበርን ነውና እናቷ የገሊላን ውበት የምታቅ ሴት ነች። ልጅቷ በጣም ቆንጆ የነች ቀይነች በጣም የሚያስደነግጥ ውበት ነው ያላት። 15 ዓመት ግን አልጋ ነው የነች። በጣም አዝናለው ወንድሞቻችን አባታ አይረዳትም። 9 ዓመት ለጎዳ ምንድነው ይሄ ለረጃ አካላት ስጫትና አብረን ኑር ብሏታል። ይሄን ሳውራችሁ ውስጥ ሚዲያ ስለሆነ ብዙ ሀዘኔን ኤክስፖዘር ማድረግ አስፈላጊ ስላልሆነ ግን ያው ችግሩ የጋራ ስለሆነ በኔ ኃጢአትስ ቢሆን ይሄ በሽታ የመጣባት ልጅን ጤነኛ ልጅ እያሳደግኩ እንደሆነ ህመምተኛዋን መቀበላለሁ አለ። እናቶቻችን ብዙ ነገር ተሸክመው ነው እዚህ ያሉትና ማህበረ ባስሊዮስ በዚህ በፕሮጀክት ጽጌ ውስጥ የመጀመሪያው ስራ ፓዶችን ለእናቶቻችን ለጸበልተኞችና ለመነኮሳት ያደርሳል። እንደምታውቁት አካላዊና ስነ ልቦና ህመም ይዟቸው አብዛኞቹ ጸበል ይሄዳሉ። ከዛ ጋር ተያይዘው እንግዲህ አሁን የዚህ አይነት ችግር ሲፈጠር ደግሞ ተጨማሪ በርደን ነው። አንዳንድ ንጽህናው ባልተጠበቀ ቁሳቁስ የሚደረጉ ያቺን ወቅት ማለፊያዎች የወር አበባ ጊዜውን ያራዝመዋል። ራሱ በሶስት ቀን በአራት ቀን ይሄድ የነበረው 15 ቀን 20 ቀን ሁሉ አይቆይባቸዋልና ያ ሁሉ ሀስል ቤታቸው ድረስ ይመጣል። ትዳራቸው የፈረሱ እህቶች ገጥመውናል። ረጅም ጊዜ ጸበል ተቀምጠው በዚህ ምክንያት ብቻ ማለት ሰው ትንሽ በመትመስል ድጋፍ። ስለዚህ አሁን በምን መልኩ ነው ያደረጋችሁ ያላችሁትና ተመልካቾቻችንንም ደግሞ ምን ምትጠይቃላችሁ? የመጀመሪያው እንግዲህ የጋራ አካውንት ተከፍቷል። በዚህ ድጋፍ ያደረግን ነው። በሶስት ፓይለት ፕሮጀክቶች አሉ። ጻድቃኔ ማርያም፣ ጅሮ አርሴማና ይርጋል ማርሴማ ላይ ፕሮጀክት ቀርጸን ድጋፍ ያደረግን ያለነው። ስለዚህ የመጀመሪያው ስራው ይሄ ዩዘብል የሆነውን ፓድ ወይንም አንድ ጊዜ ተጠቅመን የምንጥለውን ድጋፍ ያደረግን ነው። ይሄ ግን በራሱ አካባቢ ይበክላል፣ ደሞ ማፎርደብል አይደለም። ሶ ምናደርገው ምንድነው ጎን ለጎን የግንዛቤ ማስጨበጫ ስራ እንሰራለን። ከዛ ደግሞ ሪዩዘብል የሆነው ይሄ የሚታጠበው ፓድ አንድ አራት ብንሰጣቸው ለአመት የሚያገለግል ነገር እንሰጣለን። ሳሙና፣ ፓድ እና የውስጥ ሱሪ ወይንም ፓንት ምንለው ነው በአንዴ ድጋፍ ያደረግን ያለው። በዚህ በኩል ያላችሁ ተቋማት ድጋፍ ብታደርጉልን እንፈልጋለንና አግዙን ነው የመጀመሪያው። አድራሻና የባንክ አካውንት? እሺ፣ አድራሻችን ስልክም በስልክ እሺ 0941290000 ነው። በዚህ 0941290000 ወይንም 0911791311 0911791311 ነው። የንግድ ባንክ የጋራ አካውንት አለ 1006526652 1006526652 በዚህ ድጋፍ አድርጉልን። ከዚህ በዘለለ ደግሞ ይሄንን ጉዳይ በዘላቂነት ለማድረስ ስለምንፈልግ ራሱን እንዲችል ገዳማቱ እዛ አካባቢ ያሉትን ኮሚቴውንም እንዲያግዙ
ሲንጀሮች የረዱን አካላቶች አሉ። በተለይ በተለይ ደግሞ አንድ ተቋም ቢሮውን ፈቅዶ ገንዘብ ሰጥቶ ብዙ ነገር አድርጎልናል። ቶማር ትሬዲንግ አክሲዮን ማህበር የሚባል ከፍተኛ ድጋፍ አድርጎልና በተለይ እንድታመሰግኑ ደምስ አለሽ። ያው ይቀመጣል እንዳደራ ሰው ደግም ሰራኩም ሰራ ጥሩ እንት ነው እየተደረገና ባለችኝ ባቅቤ በመወደው ቁጥር መርዳት ይችላል 21 ሺህ ብር ወላ ዲካምላ በመቤቴ በለቀ ነው ግራቤ እንግዲህ በታታሽ የሚቀርቡ ሰዓት ብዙዎቻችሁ ገዛ ያደረጋችሁ ነው። አብዛኞቻችሁ ስማችሁም እንዲገለጽ ስለማትፈልጉ ነውና ብዙዎቹ ስላገዛችሁልና መሰግናለን። አሁንም ይሄንን የፕሮጀክት ጽጌን በደንብ አርጋችሁ እንደምትደግፉልን እምነት አለን። ኮዲውና መሰግናለሁ። ወንድም ስላለሽ መኩራት ይገባሻል። እሺ እሺ እናመሰግናለን። እስካሁን ባለው ነጥብ 5 ነው 7 5 ለ1 ሆኖ ነው የለንም ማንንም ስላ ወለስ የት ሁለት እንኳን ይመለስ ነው ብቻ አለ አሪፍ ነው። እሺ አንከራ ከርከት ከትል ከትል አዎ እሺ ማመላሽ እሺ ከት አይቆይ ይድል ያባውን ካቀረበች አንድ ነገር ስነጥብ ሰጣታላችሁ ሁለት ሰጣታል ቀቀስ ማለት ማርቆስና አሌክስ ዝም በሉ እሷ ትጫወት ተወስናለህ ችግር የለም ግን መጀመሪያ ማን ይስጣት ነው አንተና አንስተሽ እንግዲያችሁ አቃ አንተና ምጽፍ አው ነሱ ነሱ አንተና ለጥ መስጠት ነው እሺ እንግዲህ ፍልፍሉ ነጥብ ነው እንዴ ለሱ ነው መቀ እንደዚህ ያየው ስለቀለ ዋ አንዱ ጓደኛዬ ከፍቅረኛው ጋር እንዳመት ሞላውና ማለት ነው ፍቅረኛው ውዴ አንዳመት ሞላን እኮ ምንድነው በጋናር ድም ማለትሽ ከዛ በኋላ እኔ ባጠፋሁት እሱ ምን በወጣው ካስቶ ካስቶ ኩላለ አይሰጥ ይሰጥ ስንት ስንት ሰጣውሽ አምስት ለሶስት ሆኗል። አሌክሶ ታሪክ ንገረን። በሀያ ደቂቃ ውስጥ 30 ዶር ባርጃለሁ። 30 ዶላር ዶሮ እንዴ እንዴ ማለት ቀልብህ የት እንዳለ 30 ዶሮ እሱ አንዴ ያለህበት አካባቢ ነው። አንድ ቦታ ላይ አንድ ቦታ ላይ 30 ዶሮ 30 ዶሮ በሀያ ደቂቃ እንደ ጄትን አላለም ተንተስ እኮ ነው አልባስ ደፍቀው ደሞ ዘንድሮ ቢለው አረድኩ ነው ያልኩት አረድኩ ነው ያልኩት ገለጠልኩ አይደለም ድግስ ነበር ማለት ለፕሮግራም ልጁ እንደዚህ ሱፐርማርኬት የሚሰሩ አሉ አይደል ሱፐርማርኬት ዶሮ አርደው ዘ የሚሰጡሽ አሉ እሱ ጋር አብረው ቁጭ ብዬ ነበር ነው ያረድኩለት በስንዴቃ በሀያ ደቂቃው 30 ዶሮ አርጃለሁ ብርቅ ነው ነው በጊታር አይደል ታይ ታው ታው ጾም ነው ዘንዳል አዋዘ ጠልዬ ተነጋገር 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 እውነት ነው አንቺ ምን ይመስልሻል እውነት ይመስላል እንዴት ለምን እውነት 20 ደቂቃ ትንሽ እኮ ምንድነው 1 ደቂቃ 30 ሰከንድ ማለት 60 ሰከንድ ነው በ30 ሰከንድ አንገት መበጠስ ብቻ ጥላውን ደግሞ ጥላውን ደግሞ ሰማ በየለ የሆነች ልጅ ነች ዘመናዊ ነች እና ያው ልታገባ ስትል እንትን የሚባሉ አለ አይደል ባልየው ሀገር በቀል ነው እንደኛው የኔ መቤት ዶሮ መስራት ትችያለሽ እኔ አዎ መበለት ግን አልችልም አዎ ግን ያቺ ልጅ ምንድን ነው ያለች ዶሮ መስራት ትችያለሽ ስትባል ጸጉሯን ነው ከንዴ ለዚህ ስለጠወሰ እና የት ነው ቦታው አሌክስዬ መሳለሚያ መሳለሚያ ዶሮ አሩስቶ መሸጫ ነው አረ አይደለም የባሏ ዜማ ምን ጊዜ ማለ ልጅ እንደዚህ ዶሮ ገነጣጥሎ የሚሰጣል ቆመ እዛው ተሳይታ አጣቀም እና ማሽ
ተነጋገር እነት አላችሁ? አይ እኔ መስለኛል እነት ጥልዬ እነት በቃ ከነሱ በላይ አልሆነ በታባላችሁ እንደልጡ አንጂ እንዲሁ እሺ አሌክሶ በ20 ደቂቃ ውስጥ 30 ዶሮ አርጃለሁ ያለውን ምንም በቃ አሌክስ እኮ ምንም በቃ በ2 ደቂቃ ውስጥ እነት ነው ብለዋል ፍልፍሉ ያብና ጥላውን አሁን አሌክሶ ያወራው ነገር እነት ነው ውሸት ነው እናንተ ምን ትላላችሁ ውሸት ነው ውሸት ነው ፍልፍሉ ታሪክ ነገር እ ፍልፍሉ ታሪክ ነገር ግልኮስ አካፍያለሁ እ ግልኮስ አካፍያለሁ በምን ግልኮስ አካፍ ነን በፔርሙዝ አላካፍልም እኮ በምን ርቀነሳ ነው እንደና ካፈልከው አይደለም ታመን አንድ ሆስፒታል ውስጥ ገባን ግልኮስ አለቀ አካፈለ ላክልኝ አሀ አንተና አካፈው እ አርቦት እ ተሱ አስፈልጎት አ አማን ወጋለት አንተ ነው ወጋለት አይደለም ነው የሚመጣው ነው ወይስ የሚገባው ነው እ ግሊኮስ አግልኮስ ነው እኮ የሚመጣው ነው የሚገባው ነው እንዴት የሚመጣው ነው ማለት ነው አግልኮስ ነው ነው አካፈልኩ አካፈልከው ሰው ግሊኮስ ካስፈልገው ተሰጠ ስንት ፐርሰንት ተከፋፈላችሁ ስንት ፐርሰንት 40 40 40 40 40 20 ምን አረጋግጥ አይደለም ስለማለት ተሳስተው አይቪ 40% አለ አይደል ግሊኮስ ተረጋገሩ ኧረ እኛ በዚህ ግሉኮስ አንቆይም አይ እውነቱን ኧረ ቡት ክፍሉ አይ እውነት ነው ያካፍላል ምስኪን አዎ በቃ እኔ እውነት ነው እውነት ማርቆስ አዎ እውነት ያችን ግሉኮስ ይሆናል አሌክስ ኮሱ ኮቺን ስመጣ አመጣጣ አልመለሰልንም አበቁ ግሉኮስ ነው ያለው ቀናው ፍልፍሉ ምን አልክ እውነቱን ነው ማርቆስ እውነቱን እውነት 40 20 ዶላር እየተባጭበት ውሸት ውሸት እውነት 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 ፍልፍሉ ግሉኮስ አካፍያለሁ ያለውን ማርቆስ ከንዴና አሌክስ ባብላጫ ድምጽ እውነት ነው ብለዋል አሁን ፍልፍሉ ያወራው ነገር እውነት ነው ወሸን ነው ከንዴ ያይዘሽ ተምደና ክቡራትና ክቡራን ተመልካቾቻችን በዛሬው ፕሮግራማችን እንደተዝናናችሁ እናምናለን እንግዳችን ሆነ የመጡልንን ክንዴንና ያብ ኩዊን ጅጋር ገን የቀረስልን የሷ ልትሰጣ አይው እንግዳው እሺ ላመስግን ማመስግን ይቻላ እንደዚህ ያለበሰችኝ ቤዞስ ፋሽናት በጣም አመሰግናለሁ እና ደግሞ ሙሌ ቢዩቲ ሳሎን ጸጉሬ እንደዚህ ስላደረግሽልኝ ቴንክ ዩ እናንተም እንደዚህ አሳምራችሁ ስለላካችሁልን እናመሰግናለን ምነው ፍልፍሉ አይ ምን አለበሳት ይሄ ግን ያው ቆንጆ ነው ያምራልሽ አይ ያው ውሸት እንትን አይልም አሌክስዬ ባለፈው እኮ ነው በየመተ ነበረ እኔ አንድ ቦታ አሞኝ ለጊዜው አረፍ ብዬ ነበር ነው ሁለታችንም ያመመን አንድ አይነት ነገር ነው ጨጓራ ነው አንተ ግሉኮስ ከመሬ እኮ ነው ገብቶ እንዴት እንደመጠጣው አላውቅም ሰውዬው አዎ የኔን ያየዋል እንግዲህ ካርድ አይደል እንዴማ በመጨረሻ መልእክት ማስተላለፍ ማመስገን እንፈልጋው አዎ እንግዲህ ያው ከትብ ያነሳኝ የድንግል ማርያም ልጅ ክብር ይመስገን አሜን በቃ ያው እህቴን ያው ቅድም ብለና እሺ እናመሰግናለን አመሰግናለን ሁለታችሁን ከንደሚያብም አክብራችሁን ስለመጣችሁ ሁለታችሁንም በተመልካቾቻችን ስም እጅግ አርገን እናመሰግናችኋለን ተመልካቾቻችን በዛሬው ውድድር የአሌክሶ የከንደና ምን ነው ተሸነፈን ያለና ግዜ በማይሆን ዋጋ ሸጨ የግረሳቱን ጉባዘ የአሌክሶ የከንደና የማርቆስ ቡድን 6-4 ሆኖ የዚህ ፕሮግራም ምርጥ እውነት ይላሁ ይመደና ጅራጅን የዚህ ፕሮግራም ምርጥ ውሸት ወይም ቀዳዳ ባለብሩ ዳቡ ባላያ ስኳር ውሃ ሻሜታ ውሃ ሻሜታ ሙዛ ሳምንት ከሌሎች እንግዶች ጋር እንጠብቃችኋለን ሁሌም አንደኛ ምርጫችሁ ስለምታደርጉ እናመሰግናለን ሁላችሁም በእያላችሁበት ሰላም ሁኑልን እናመሰግናለን ባታ ካላሎ ሾማ ናይ ነው የምንገኘው ባባይ ቲቪ ነው ሃ
ሁሉም ምርጥ ነው እስ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ጨዋታው ዋሻው እንዴ ነው ትሌ ኮባሌ እባላለሁኝ ዋሻው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ ውራሌው እንደምታውቁኝ ውራሌው ጆንያ ይዤ አባይ ቲቪ እመጣለሁኝ የኖ ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሁሉም ምርጥ ነው እስ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው